ሰላም ጤና ይስጥልኝ ውድ ቻናሌ ተከታታዮች እንደምናችሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮችን የሚሆነው እንግዲህ አዶቤ ፎቶሾፕ ላይ እንዴት አድርገን በአጭሩ ሎጎ እንዴት እንደምንሰራ አሳያችኋለሁ። ይህን ቱቶሪያል ሁሉም ሰው ጋር እንዲደርስ እስኪ ቪዲዮውን ቢያንስ ወደ 500 ላይክ አስገቡት። እንግዲህ በመጀመሪያ ፎቶሾፓችን ላይ እንገባለን። እንዴት እንደሚሰራ ላሳያችሁ። የኔ የምጠቀመው እንግዲህ ፎቶሾፕ ሲሲ 2019 ነው። ፎቶሾፕ ሲሲ 2019 ከከፈትኩት በኋላ ኦኬ እየከፈተ ነው። እንግዲህ ልክ ስንከፍተው እንደዚህ አይነት ክራይቴሪያ ያሳየናል። እኛ ክሬት ኒው እንለዋለን። እነዚህ እንግዲህ የተሰሩ ናቸው። ክሬት ኒው ብለን ኦኬ፣ ዊድዙን 800፣ ሀይቱን 800፣ ሪዞሉሽኑን ሶስት መቶ አድርገን ከለራችን ደግሞ እኛ የምንፈልገው ለዚህ ቪዲዮ ጥቁር ስለሆነ ኦኬ ጥቁሩ ምረጥልን። ክሬት ክሬት እንለዋለን። እንግዲህ ልክ ክሬት ስንለው እንደዚህ አይነት ክራይቴሪያ ያሳየናል። ከዛ በመቀጠል እንግዲህ ቴክስት ላይ እንገባና እኔ የምጠቀመው ፎንት ብሎ ብረሽ ይሰኛል። ይህንን ፎንት የምታገኙበትን ዌብሳይት ከስር ዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁ። ኦኬ እንደዛ ካረግን በኋላ ፎንታችንን ቢያንስ 95 ኦኬ፣ ይህ አሪፍ ይመስለኛል። እኔ የምፈልገው እንግዲህ ኬ ስለሆነ ኬ እንጽፍና ኦልሬዲ ወደ ላይ መስቀል እንችላለን እንደዚህ አድርገን። ከዛ በመቀጠል እንግዲህ ድጋሜ ከስር የሚጻፍ ጽሁፍ ካለን ድጋሜ ብሎ ብረሽ ላይ ኦኬ 95ቱን ወደ ኦኬ ይኸኛውን ስለሆነ የሚያመጣው እንደዚህ እናደርግና ኦኬ ከስር ደግሞ ድጋሜ ለመጻፍ ራይት ክሊክ ነክተን የፎንታችንን ጽሁፍ እናሳንሰዋለን በፈለግነው መጠን። እኔ እንግዲህ 22 ይበቃኛል፣ ለምሳሌ ለቪዲዮ ቱቶሪያል ያህል ስለሆነ ኦኬ። ባክ ስፔስ ከዛ እዚህ ጋር ቴች እንልና ኦኬ እኔ እንግዲህ ቴች ስኬራ ብያለሁ። እንደምታዩት ቀለል ያለ ሎጎ አሰራር ነው ማሳያችሁ በዛሬው ቪዲዮችን ላይ እንግዲህ ኦኬ። ኬን በፈለግነው እንትን ማስጠጋት ምናምን እንችላለን። ኦኬ ይህ አሪፍ ይመስለኛል። ከዛ በመቀጠል እንግዲህ እዚህ ጋር እንገባና አብዛኞቻችሁ ላይ ሬክታንጉላር ሆኖ ነው የምታገኙት፣ ከፈለግን በሬክታንጉላር አለ። ከዛ በመቀጠል እኛ ሰርክላችን መርጥና ራይት ክሊክን ጫን አድርገን እንደዚህ እንሰራለን ማለት ነው። ልክ እንደዚህ ራይት ክሊኩን በነካ ነው አጋጣሚ እንደምታዩት ሙሉ ባክግራውንዱ ነጭ ሆኗል። እሱም ባክግራውንድ ለማጥፋት ኦኬ እዚህ ጋር እንሄድና ኤፌክስ ላይ ስትሮክ የምትላለች እንደምትመለከታት እዚች ጋር ስትሮክ የምትለዋን እንሄድና ክሊክ እናደርጋለን። ከዛ እኔ የምፈልገው ስትሮክ በነጭ እንዲሆን ነው፣ ምክንያቱም ጥቁር ባክግራውንድ ላይ ስለሆነ። ኦኬ ስትሮኩን እኛ ወደ 30 እንቀይረዋለን ማለት ነው። እዚህ ጋር ግን ስትቀይሩት አይታይም ከለር ላይ ካልሆነ። አሁን ከለር ላይ አድርጌ ላሳያችሁ። ሲሆን ከለር ላይ ሲሆን እንደዚህ ነው። ኦልሬዲ ነጭ ስለሆነ ባክግራውንዱ ተመሳስሎ ነው ኦኬ እንለው እና ከዛ ይሄንን አሁን ድጋሚ ባክግራውንዱን ለማጥፋት ፊሉን ወደ ዜሮ እናጠፋዋለን። በፈለግነው አይነት እንትን ማድረግ እንችላለን። ፊሉን ወደ 53 እኛ ወደ ዜሮ እናደርገው እና እንደዚህ አይነት ሎጎ እንሰራለን ማለት ነው። ኦኬ እስኪ ላስተካክለው እና እንደምትመለከቱት እንግዲህ ቀለል ያለው ሰርተናል። ከዛ በመቀጠል ይሄንን እንዴት ነው ሴቭ የምናደርገው የሚለውን አብረን እናያለን ማለት ነው። ፋይል ላይ እንሄድና ኤክስፖርት የምትለዋን እንሄድና ኤክስፖርት አስ ይላል። ኤክስፖርት አስ ራይት ክሊክ እናደርግና ወደ ምንፈልገው ቦታ እንዴት ኤክስፖርት እንደምናደርግ ያሳየናል። ልክ ኤክስፖርት ስናደርግ እዚህ ጋር መጀመሪያ እንደከፈትነው ላይ ዊድዙም ሀይቱም ተመሳሳይ መሆን አለበት። እዚህ ጋርም ደግሞ ዊድዙም ሀይቱም ተመሳሳይ መሆን አለበት። ከዛ በመቀጠል ኤክስፖርት ኦል እንለዋለን። ኤክስፖርት ኦል በምንልበት ሰዓት ምን ላይ ላስቀምጥልህ ወይም የምትፈልገውን ቦታ ምረጥ ይለኛል። እኔ ለምሳሌ አሁን ኦኬ ሚውዚክ ላይ ያስቀምጥልኝ እለዋለሁ። ሚውዚክ ላይ ያስቀምጥልኝ ብየው የፋይላችንን ስም መቀየር እንችላለን። ኦኬ እዚህ ጋር ምን እንበለው እኛ ሎጎ ዋን ብለነዋል። ኦኬ ሎጎ ዋን ብለን ሴቭ እናደርገዋለን ማለት ነው።
ልክ ሴፍ ስናደርግ ጨርሶላል ይለናል። ኦኬ እኛ አዶቢ ፎቶሾፓችንን ክሎዝ ብለን እናጠፋዋለን። ከዛ በመቀጠል ሴቭ ያደረግነውን ፋይል እናያለን። እንሄድና እኛ ምን ላይ ነበረ? ኦኬ ሚውዚክ ላይ ነው ሴቭ ያደረግነው። ሚውዚክ ላይ ስንሄድ እንግዲህ እንደምታዩት ሎጎ ዋን ብሎ ተሰርቶ ተቀምጦልኛል ማለት ነው። ቅድም የሰራ ነው ነው ያ ጋይስ። እንግዲህ የዛሬው ቪዲዮ እንደተመቻችሁ ተስፋ አረጋለሁ። በሌላ ቪዲዮ እስከምንገናኝ ፒስ አውት። And we said things that were cheesy, but we meant them.